አምራቾች በተለይ ማርሶ አደሮች ምርቶቻቸውን በቀጥታ ለሸማቾች ማቅረብ የሚችሉበት መንገድ ምቹ አለመሆንና በመርቶች ላይ ምንም አይነት ሴት የማይጨምሩ የገበያው ተሳታፊዎች ቁጥራቸው መብዛት በኢትዮጵያ በየጊዜው ያደገ ለመጣው የኑሮ ውድነት ዋነኛ መንስኤዎች መካከል ቀዳሚዎች ስለመሆናቸው ተደጋግሞ ይነገራል። ይህ ያምራቾችና የሸማቾች በቅርበት አለመገናኘት ደግሞ አንድም አርሶ አደሩ ላመረተው ምርት ተገቢውን ዋጋና ጥቅም እንዳያገኝ፣ ሁለትም በከተሞች አካባቢ ያለውን የኑሮ ውድነት ከመጠበቀው በላይ ከፍ በማድረግ የኗሪዎች አቅም እንዲፈተን ምክንያት ሆኗል። ይሄንን ክፍተት ለመሙላትም በየአካባቢው የህብረት ስራ ማህበራት ተቋቁመዋል። በተለይ አምራች ህብረት ስራን ስናይ ያመረተው አርሶ አደር ለምርቱ ፍታይ ዋጋ እንዲያገኝ የማድረግና አላማ ይዘው ይሰራሉ። ሸማች ህብረት ስራ ማህበራትን ስናይ ደግሞ ሸማቹ ጥራት ያለው ምርት መተምጣጣኝ ዋጋ እንዲያገኝ የማድረግ አላማን ይዘው ይሄዳሉ። ይሄን መሰረት በማድረግ እንደ ሀገር የኢትዮጵያ ህብረት ስራ ኮሚሽን በተለይ ክልል ከክልል የሚደረጉ የግብይት ትስስር መድረኮችን በማመቻቸት አምራች ህብረት ስራ ከሸማች ህብረት ስራ ማህበራት ጋር ግንኙነቶችን በመፍጠር አምራቾቹ በቀጥታም ደግሞ ከሌሎች ሀገራዊ ትላልቅ ገዥዎች ጋር በማስተሳሰር በግብይት ሰንሰለቱ ላይ ያለውን ችግር ለመቅረፍ የድርሻችንን እየተወጣን ነው። ህብረት ስራ ማህበራት አምራችና ሸማቹን በማገናኘት የዋጋ ንረቱን ለመቀነስ ጥረት እያደረጉ ስለመሆናቸው ቢነገርም አርሶ አደሩ ምርቱን በቀጥታ ለሸማቾች የሚያቀርብበት እድል ዝቅተኛ ስለመሆኑ፣ የመዲናዋ ነዋሪዎችም በሸማች ህብረት ስራ ማህበራት በኩል የሚፈልጉትን ምርት በሚፈልጉት ጊዜ ማግኘት እንዳልቻሉ በተደጋጋሚ ሲናገሩ ይሰማል። ስንዴው ታገር ውስጥ ነው፣ በቆሎው ታገር ውስጥ ነው፣ ጤፉ ሀገራችን ነው። አሁን ተዛ ሄደን እዛ ብንገዛ እዛ ላይ ነው የሚሰቀለው። ሁሉም ይቀርብልን ነው እኛ የምንለው። ሁሉ ቢቀርብ እኮ ገበያውም ረብ ይላል፣ የተሻለ ይሆናል። አንዳንዶቹ ምንም ነገርም ያልያዙ ራሱ ሸማቾች ተብለው ቀምነ ምን የሌላቸውም አሉ። ወደ ላይ ብታይ አሁን ምንም ነገርና ይሄ አቅርቦቱ በደንብ መምጣት አለበት። የክልል ህብረት ስራ ኮሚሽን የስራ ኃላፊዎችም የኗሪዎችን ሐሳብ ይጋሩታል። ያምራችና የሸማች ህብረት ስራ ማህበራት ስስር በሚፈለገው ደረጃ ደርሷል ባይባልም በተወሰነ መጠን ግን ምርቶቻቸውን በመዲናዋ ለሚገኙ ሸማች ህብረት ስራ ማህበራት እያቀረቡ መሆናቸውን ይናገራሉ። ዩኒየኖቹ ራሳቸው የአዲስ አበባ ዩኒየኖች ሄደው ከኛ ዩኒየኖች ጋር በመነጋገር በውል ተሳስረው የሚጭኑበት ሁኔታ አለ። ሌላ ደግሞ የነዚህ የኦሮሚያ ህብረት ስራ ዩኒየኖች አዲስ አበባ ውስጥም የሚያከማቹበት ቦታ ስላለ በዚህ ችግሩ ይቀረፋል ብለን ነው የምናስበው። አንድ ሁለት ሶስት ሳምንት በኋላ ምርቱ እንዴት ይሰበሰባል፣ ግብይት ስሩ እንዴት ይፈጸማል የሚል ኢንክሉዲንግ የአዲስ አበባ ህብረት ስራ ኤጀንሲን አንዳንዴ እንትን የምንጋብዝበት ዩኒየኖች ደግሞ ስፔሲፊክ የሆኑ ዩኒየኖች አሁን ከየካ አዲስ ክፍለ ከተማ ሌሎችም አካባቢ ለምሳሌ ሰሜን ሸዋ ካለ ዩኒየን ጋራ፣ ባህር ዳር አካባቢ ካለ፣ ምስራቅ ጎጃም ካሉ ዩኒየኖች ጋራ ትስስር እየፈጠሩ የቆዩት ነው። በየአመቱ ስምምነታቸውን እያደሱ እየቀጠሉ ነው ያለ። ከአዲስ አበባ ሸማቾች ጋር በትስስር እንሰራለን፣ በተለይ አትክልትና ፍራፍሬ ላይ። ግን ደግሞ ካለን የምርት ስፋት ካለን የምርት መጠን አንጻር በቀጣይም በተጠናከረ መልኩ መቀጠል እንዳለበት እንወስዳለን። በየአካባቢ ባሉ ሸማቾችን ማስተሳሰር፣ ያ ብቻ ሳይሆን እኛ እንደ ክልል እየሰራን ያለ ነው የራሳችን የሆነ አምራቾቹ በቀጥታ ለሸማቹ የሚያቀርቡበት ሁኔታ፣ የመሸጫ ቦታ የሚያገኙበት፣ ምርታቸውን የማቆያ ቦታ የሚያገኙበት ሁኔታ ለመፍጠር ከአዲስ አበባ ህብረት ስራ ኮሚሽን ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው። የአምራችና የሸማች ህብረት ስራ ማህበራት ትስስር በሚፈለገው ደረጃ ከፍ እንዲል በከተሞች ውስጥ አስፈላጊ የገበያ መሰረተ ልማቶችን መገንባትን ጨምሮ የተለያዩ ተግባራትን እያከናወነ ስለመሆኑ የፌዴራል ህብረት ስራ ኮሚሽን አስታውቋል። በተለይ የምርት ማከማቻ መጋዘኖችን በከተሞች ላይ እንዲኖር ማድረግ፣ በቂ ክምችት መያዝን። በቂ ክምችት ካለ ደግሞ በተለይ ደግሞ ይሄ የሚበላሹ ፐርሼብል የምንላቸው የአትክልትና ፍራፍሬ ምርቶችን ለህብረተሰቡ ተደራሽ በማድረግ ሂደት የማርኬት ኢንፍራስትራክቸሮች በቂ ስላልሆኑ እዛ ላይ ብዙ ሰርተናል ብለን አናምንም። ስለዚህ በከተሞች ውስጥ የገበያ ማዕከላትን በማብዛት የህብረት ስራ ማህበራት የመሸጫ ሱቆቹን በማዘመን ብዛታቸውንም በማሳደግ ለሸማቹ ህብረተሰብ ተደራሽ የማድረግ ስራ ብዙ ይጠበቅብናል። እሱ ላይ አቅደን እየሰራ ነው ያለ ነገር አለ። ከሚመለከታቸው የንግድ ቢሮ ኃላፊዎችና ከንግድና ቀጠና ትስስር ሚኒስቴር ጋር እሱን ተቀናይተን የምንሰራው ስራ አለ።